የባህር ዳር ዩኒቨርሲቲ ሂማን ብሪጅ ከተባለ ግብረሰናይ ድርጅት ያገኘውን 20 ሚሊዮን ብር የሚገመት የህክምና ቁሳቁስ ድጋፍ በምዕራብ ጎጃም ዞን ለዱርቤቴ መጀመሪያ ደረጃ ሆስፒታል አበረከተ። የዞኑ ጤና መምሪያ በበኩሉ ድጋፉ ሆስፒታሉ በቁሳቁስ እጥረት ምክንያት የማይሰጣቸውን የህክምና አገልግሎቶች ለመስጠት ያግዛል ብለዋል። ዘመኑ ይርጋ ተጨማሪ አለው። የባህር ዳር ዩኒቨርሲቲ ሂማን ብሪጅ ከተባለ ግብረሰናይ ድርጅት ያገኘውን ዘመናዊ ህክምና ቁሳቁስ ለዱርቤቴ መጀመሪያ ደረጃ ሆስፒታል ድጋፍ አድርጓል። ድጋፉ በህክምና ቁሳቁስ ችግር ምክንያት ወደ ሌላ ህክምና ተቋም ሪፈር ይባሉ የነበሩ ህሙማንን አገልግሎት እንዲያገኙ በማድረግ የታካሚውን እንግልት የሚያስቀር ነውም ተብሏል። ከሂማን ብሪጅ የተገኘውን ድጋፍ በሆስፒታሉ ተገኝተው ያስረከቡት የባህር ዳር ዩኒቨርሲቲ አካዳሚ ጉዳዮች ምክትል ፕሬዚዳንት ዶክተር እሰይ ከበደም ዩኒቨርሲቲው ለማህበረሰብ አገልግሎት በሰጠው ልዩ ትኩረት ግብረሰናይ ድርጅቱን ድጋፍ በመጠየቅ 20 ሚሊዮን የሚገመት የህክምና ቁሳቁስ ለሆስፒታሉ እንዲቀርብ አድርገናል ብለዋል። ከግብረሰናይ ድርጅቱ ጋር ሆነን ያላቸውን ችግር ገልጸን ነው እንዲመጣ የሆነው። የተለያየ አይነት ያላቸው የህክምና መሳሪያዎች 20 ሚሊዮን የሚገመቱ ናቸው። ከስዊድን ሀገር ጀምሮ እዚህ ወረዳ ከተማ ድረስ እስከ ገባ ድረስ ያለውን አጠቃላይ ማኔጅመንት የባህር ዳር ዩኒቨርሲቲ ነው የሸፈነው። በቀጣይም በክልሉ በሚገኙ ሌሎች አካባቢዎች ዩኒቨርሲቲው በራሱ አቅምና ረጅ ድርጅቶችን በማፈላለግ የማህበረሰብን ችግር የሚቀርፉ አገልግሎቶችን አጠናክሮ እንደሚቀጥል ነው ዶክተር እሰይ የተናገሩት። በኢትዮጵያ የሂማን ብሪጅ ዳይሬክተር ዶክተር አዳም ዋንለይ ድርጅታቸው በሀገሪቱ በሁሉም አካባቢዎች ድጋፍ ለሚያስፈልጋቸው ተቋማት እስካሁን ከ1000 በላይ ኮንቴነር የህክምናና ትምህርት ቁሳቁስ ድጋፍ አድርገናል ብለዋል። እስከዚህ ዓመት የባጀት መጨረሻ ድረስ ወደ 1000 አካባቢ ኮንቴነሮች ለሁሉም ክልሎች ማንኛውም ድጋፍ የሚያስፈልገው ሆስፒታል ወይም ትምህርት ቤት ወይም ሌላ አካል በፍላጎቱና በእኩልነት የሚያግዝ ግብረሰናይ ድርጅት ነው። በገንዘብ ሲተመን እንግዲህ ባለፈው ባለሙያዎች እንትን ሲያደርጉት ከአንድ ትሪሊየን ብር በላይ የሚያወጣ የህክምና ቁሳቁስ በረጅ በአስር ዓመታት ውስጥ አስገብተናል። በምዕራብ ጎጃም ዞን እስካሁን በሁሉም ሆስፒታሎች መሰል የህክምና ቁሳቁስ ድጋፍ ተደርጓል ያሉት ዶክተር አዳሙ እነዚህ የህክምና እቃዎች በከፍተኛ ወጪ የመጡ መሆናቸውን በመገንዘብ ባለሙያዎች በአግባቡ ጥቅም ላይ እንዲያውሏቸውም አስገንዝበዋል። እነዚህ እቃዎች የመጡ ለህብረተሰቡ አገልግሎት እንዲውሉ ነው፣ ግለሰቦችን ለመጥቀምም አይደለም። አንዳንድ ቦታ ላይ የምናያቸው እቃዎች አላግባብ ግለሰቦች እጅ ሲገቡ ያየነበት ሁኔታ አለ። እዚህ ሊሆን እንደማይችል ቃል የተገባበት ሁኔታ አለ ቅድም። ስለዚህ ባለሙያዎችም ሌሎች እቃዎችን በጥንቃቄ ቴክኒሽያኖችም እቃዎችን በተለያየ ካሊብሬት በማድረግ ለህብረተሰቡ አገልግሎት እንዲሰጡ ቢያደርጉ ሞር ህዝባችን ተጠቃሚ ይሆናል ማለት ነው። የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ወንድም የነሌው በበኩላቸውም ሂማን ብሪጅ በዞኑ እስካሁን ከ7 በላይ ሆስፒታሎች የህክምና ቁሳቁስ ድጋፍ በማድረግ የተቋማትን ችግር እየፈታ ይገኛል ብለዋል። በዚህም የሚደረገው ድጋፍ ማህበረሰቡ ሩቅ ሳይሄድ በህክምና ተቋማት በመገልገል ጤናው እንዲጠበቅና ከእንግልት እንዲላቀቅ በማድረግ ከፍተኛ ሚና እየተጫወተ ይገኛል ነው ያሉት። በ7ቱም ሆስፒታል ላይ ከ20 ሚሊዮን ብር በላይ እንግዲህ በድምሩ ወደ 140 ሚሊዮን ብር በላይ ሊያወጣ የሚችል የህክምና መሳሪያ ድጋፍ አድርገውልናል። ሰው ሪፈር ሳይባል ሳይንገላታ በቅርበት የጤና አገልግሎት ለመስጠት እንዲመቸው የህክምና መሳሪያ በጣም አስፈላጊ ነው። እሱ ውጥረት ነበረ። አሁን ከስትሬቸር ጀምሮ ከዊልቸር ጀምሮ የማዋለጃ ቁሳቁሶች በዚህ ምክንያት ሪፈር የሚባሉ ሰዎች ነበሩ። አሁን ላይ በየሆስፒታሉ በሂማን ብሪጅ እየገባላቸው ስለሆነ ሪፈር የሚሉት እዚያው በቅርበት አገልግሎት እያገኘ ያለበት ሁኔታ እንዳለ በዱርቤቴ መጀመሪያ ደረጃ ሆስፒታል ሜዲካል ዳይሬክተር ዶክተር ገነቱ ተረፈም በሂማን ብሪጅ የተበረከቱት እነዚህ የህክምና እቃዎች ሆስፒታሉ ከዚህ በፊት በህክምና ቁሳቁስ እጥረት ምክንያት የማይሰጣቸውን አገልግሎቶች እንዲጀመሩ በማድረግና የባለሙያንም የስራ ተነሳሽነት እንዲጨምር ከፍተኛ እገዛ ያደርጋል ነው ያሉት። ታማሚዎቹ አልትራሳውንድ አገልግሎት ወደ ሌላ ቦታ ሪፈር ይደረጉ ነበር። ያን አገልግሎቱ እንድንጀምርና ይህን እንግልት እንዲቀንሱ ያደርጋቸዋል። የአልትራሳውንድ ብቻ አይደለም፣ የፔሽንት ሞኒተሪንግ መጥቷል። በአልጋ ወደ 30ና ከዛ በላይ መጥቷል። የስታፉን ሳትስፋክሽን ይጨምራል። የእርካታ መጠን የህዝቡን የእርካታ መጠን የሚጨምር ክብረት መሐመድ አስረድተዋል።